የአፋር ክልል የሀገር ሽማግሌዎችና የጎሳ መሪዎች ህወሓት በመከላከያ ሰሜን እዝ ላይ ያደረሰውን ጥቃት አወገዙ። የሀገር ሽማግሌዎቹና የጎሳ መሪዎቹ በሰመራ ባረጉት ውይይት ከመንግስት ጎን እንደሚቆሙ አረጋግጠዋል። የአፋር ብዙሃን መገናኛ እንደዘገበው የሀገር ሽማግሌዎቹና የጎሳ መሪዎቹ የሀገር መከላከያ እየወሰደ ያለው እርምጃ ተገቢና አስፈላጊ በመሆኑ እነዚህ ጥቂት የህወሓት ቡድኖች ተይዘው ለፍርድ መቅረብ አለባቸው ሲሉም ተናግረዋል። የህወሓት ቡድን በሀገር መከላከያ ሰራዊት ሰሜን እዝ ላይ የፈጸመው አሳፋሪ ተግባር እንደ ሀገር ኢትዮጵያን አይመጥንም፣ ስለሆነም አጥብቀን እናወግዘዋለን፣ ከመከላከያ ጎንም እንሰለፋለን ነው ያሉት። እንደ ሀገር እንደ ዜጋም ይህንን እንደዚህ ያለ ድርጊት እናወግዛለን። መከላከያ ማለት መከላከያ የሀገር አለኝታ ነው። የሀገር አለኝታ ደግሞ በዜጎቹ ዳር ድንበርም ሆነ የውስጥ ሰላም የሚጠብቁት መከላከያ ነው። መከላከያ ማለት ደግሞ የኛ መከላከያ ማለት በኢትዮጵያ ብቻ ሳይሆን በአፍሪካ በምስራቅ አፍሪካ አለን የምንለው ኃይል ነው። እንኳን እኛ አፍሪካ የሚኮረበት ሰላም አስከባሪ ነው። ስለዚህ እነሱ ላይ ጦርነት መክፈት ማለት ጥሩ ያልሆነ የተሳሳተ የፖለቲካ አመለካከት ነው። ይህን እናወግዛለን። ስለዚህ አሁን መንግስት እየወሰደ ያለው እርምጃ ደግሞ እንደግፋለን። መንግስት በጥንቃቄ የሚያደርገው የሚያካሄደው ትግል ከጎናቸው ነን። እነዚህ ላይ ኃይለኛ እርምጃ እስከሚወሰድ እነሱም በእጅ እስከሚናደርግ ድረስ ታግለን ትግሉን በተግባር አሳይተን ኃይላችን በእጅ እስከሚናደርግ ድረስ የጥቂት ኃይል የማይረቡ በጉል አመለካከት ያላቸውን ሰዎች በእጅ እስከሚናስገባ ድረስ እኛ ብዙ ጦርነት ለነሱ አያስፈልግም ነበር። እስካሁን ድረስ ኢትዮጵያ መከላከያ ሰራዊት የሚፈራ ያለው እነሱን ሳይሆን ህብረተሰቡ ይጎዳል በሚል ነው። ትግራይ ተወላጆች ወደ እኛ ይቁም፣ ወደ እኛ ይሁኑ፣ ለጥቂት ሰዎች ጋር አይልኩም፣ ያለኝ እንትን አይልኩና እኛ ጋር ይቁሙ። እኛ እነዚህን ኃይል እስከሚያጠናቀቀን በእጅ እስከምናደርግ ድረስ ትግል አብረን መከላከያ ጋር ጎር ሆነን እንታገላለን ነው የሚለው።